شنت عندنا انا مو تناغاغرن بنسرا ايشال يا كوميتي منفسه توغايون باولوس ينولو ملكت يصافو باولوس تكراي نب انغدي اكراو دمو من يال ينغبغوت اندنبر بزا زمن بلاص كاتنين سيات او من سنديت هايون بكا بچراش منن ثلاث عامات تكرايتو بنبربت بيت يلال مصا باولوسم تكراي نب من ين يال انتن تلال اتا انتن اتبل باولوس ينولو ملكت يصافو باولوس تكراي نب انغدي اكراو دمو من يال ينغبغوت اندنبر بزا زمن بلاص አትደነቅ በቃ እንትናችን ጸሎት አይልብዳን ግድ የለም ይስጠን ቤት እንዲሰጣን ጥሩ ነው ምን ችግር አለ አሜን ነው ክፋት አለ እንዴ የለው እግዚአብሔር ተመሰገነ ይሁን ይስጠን እንኖራለን ጌታ ተመሰገነ ጥሩ ምግብ እንብላ እናግኝ ጌታ ይመስገን ግን በጣም ፎከስ እሱ ላይ ነው እኛ ፎክ በብዙ ወቶቼ ላይ ይወድቃል በብዙ ወንደሞቼ ላይ ይወድቃል ሃሌሉያ አገልግሎት እርስ በርስ አሜን በሚደንቁ ሁኔታ በሚደንቅ ደ አሰይ እናቴ ጌታ ይባርክ ማለት እንዳንቺ ነው እኛ ምን ፈልገው ለሚለስን ነው እንጂ ነገርኛ ምን ይሰራል በቃ ሃሌሉያ እዚህ ጋር አጋንንት ካንዴት ኮ ወጣላ ጥሩ እግዚአብሔር ይመስገን ጌታን ተቀበለች ወደ ስፈር ሄደች ወደ ስፈር ከሄደች በኋላ አዛው ሄዳ ደሞ ከተቀላቅላ ደሞ ነው ዛሬ ቸርች እጄ ጌታን አገኘው አጋንንት ወጣሊ ማለት ስትጀምር ገና አዛው እዛው ይጀምራታል ምን እነሱ ራሳቸው ምን አንድ አይደለ አንቺ አሁን እዛ ይጀምራል እዛው ይጀምራል እዛው ቀዳዳ ያገኛል እዛው የት ነው እሱ እዛ አዎ የተገነጠሉት ጋር ዛሬ እንገነጥለዋል አሜን እሺ አንድ ሰው አሜን ይበል አሜን ዛሬ በኢየሱስ ስም እንገነጥለዋል አሜን እኛ የተገነጠል ነው አይደለም አልተገነጠ አንድ ነን አሜን በቃ ህሊና አለኛ ውስጥ ከዛስ ደምተኛ መቀኛ ነህ አይደለ መቀኛ ኮንግ ቤት ስትገባ ምቀ ይላል ራስ ውስጥ ቁጭ ብሎ ነው አይ ህሊናዬ ጌታ መስከረን አለቀም ታኝተ ምቁ እታበቀን ካንተ ነው አረል እዚህ እዚህ ነው ረረ ብትል ተመልሶ ይመጣል አይ መከኛ በጣም ለማሳም ብታደርግ ፊት የሚያበራ ነበር አሁን ቆጣው ልጋ እንዴ አንዳንድ ሰው እንዲህ ብሎ ሜድ ኮነ ዴር ሳምቲንግ ባይ ዘ ወይ ማሳው እንዲፈገግባለታል ለፎቶ አይደለ ሁሌ በቃ አሁን ነው ሁሌ አሁን የፎቶ ራሱ አስጠላም ለፎቶ እስቲ ሲባ ያማ እዚ ራሱ ያማ እዚ ላይ ራሱ ያማ ዛሬ ለፎቶ ሳይ ላይፍ ስታይላችን ራሱ ደስታና ሳቅ ይሆናል ቆይ ሀብታ ወድም ፊልሞቻችን ሀብታ ወድም አውድ ክሊፕ ራሱ አሁን እኛ ጋር ክሊፕ እኔ ሳጣና ሰራ ክሊፕ ሰራ ምንድነው ችግሩ ሰው ክሊፕ ለምን ጣላ ብዬ ሶስት ወንድሞቼና አንደቴና ሁለት ወንድሞቼ አውጥተው ነበር ክሊፕ ቪሲዲ የሚባለው ማለት ሶስቱንም ገብቼ አየን ሳይ ሰው የጣላው ልብስ ይቀያይራሉ ስለዚህ ሰው ልብስ አይወድም ማለት ነው አበሻ ካኒቴራ ነው የሚወደው በቃ በካኒቴራ በቃ ምን ታረጋለህ አይ መኪና ካለበትማ ይገስጣል ሰው ሰው የመኪና አሰራ ይላል ሰው መኪና አይወድም ማለት ነው እና ቤትም አይወድም አይወድም ፎቅ ነገርም አይወድም እና ምንድነው ከሆነ ከጎጆ ቤት ስትወጣ ወይ የጉስቁልና አሰራር የተመታዩን አሜን ምንድነው መሰል እኛ ከሌለን ሌላው ሲኖረው ጥሩ እኮ ነው ጥሩ ነው አንቺ መኪና ያለሽም እግዚአብሔር የተመሰገነ ይሁን መኪና ያላችሁ አሉ በቃ ራይድ ይሰጡናል እየሰማችሁ ባይሰጡንስ ራሱ አላቸው ማለት እንደገና ደግሞ ምን በነሱ መኪና መቅናት ምን ያስፈልግ የነሱን መኪና ተደግበሽ ፎቶ ተነስተሽ ወደ ቤት ሰመላ ምንድነው እውነቴን ነው እኮ ምን እኔ አሜሪካ ሀገር ወተር ስል አልገባው ስላል ልክ እንደነሱ ላርግብየ just water ስል water ምን ልበል ወተር አይገባውም water አይገባ ምን ላርገው እሱ የምን ላርግ wait አልኩና ሄጄ ዋው ኦ ዋለር ያ አክሰንታል በቃ አወቁት ማንን ጴጥሮስን በአክሰንቱ ታወቀ ቀጠለና ትቀላለን ገንዘብ አለኝ ብለ ካፌ ከፍተ የሚመጡን ሰዎች ሁሉ ተጠጣ እንደሆን ተጠጣ እምትል ከሆነ ይጠጣል ሰይጣን በእንዴ አይሆን መንፈስ ቅዱስ ሊራራ ይገባል መንፈስ ቅዱስ ሊያግዘን ይገባል
استي منفس كدوس بالو امريكا ناغر كون دي دس اندم امريكا ብዙ ቸርች እጄ ተሰልፈ ያሉ ይገርመኛል ገና ፕሪቸሩ ሲመጣ ገና ይላሉ ገና እግዚአብሔር መጣ ነው ይመስሉ ሰባኪ ሲመጣ ገና ዋው ይላሉ today sin ይላል ማለ our message about joseph say joseph I say joseph sin ይላል ጉባኤ you don't understand me I say Joseph sin baka gubayo inasa Oh my god I say Joseph sin tane star gimash wow ba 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 Joseph kon Joseph ba Joseph prichit mila le mahalle Joseph እኛ እኮ ስማ ከዘፍጥረት እስከ ራይ ለፍልፈል ለፍልፈል ወይ እንዲ አትሉ ወይ እንዲ አትሉ በጌታ በኢየሱስም ተቀባብለን ተፈቃቅረን ተከባብረን በእውነት እዚህ ምድር ላይ ብቻ አይደለም ባበሻው መካከል በኢትዮጵያና በኤርትራን መካከል ያለ ታብር የሚዘራ ጣላቻን የሚዘራ ክፋትን አመጽን የሚዘራ የጣላታ ሰራር በኢየሱስ ስም እንመጣለን አንስተያቸው አንገታቸው ላይ ወርቅ እዚህ ጆሮአቸው ላይ ትልልቅ ወርቅ ያረጋሉ እጅ ስታዩ በባዚን ተጠራው ያስታውቃል እጇን ልክ እቴን እጇን ስታዩ ራሱ ምን የቦክሰኛ እጅ ነው ይመስለው በቃ ለምን በሱ ነው አካፋ የምትይዘው በሱ ነው ምን የምትይዘው ቀና ብለስተያት እዚ ላይ ምን ወርቅ እዚ ላይስ ወርቅ ታዲያ እጅ እኔ የለፋው እኔ ድንጋ እየፈለጥኩ ጆሮ እንደዚህ ያጌጣ አንገት ምና ምን ሆኖ ነው አንገት ወርቅ የሚያረጋው እንዲ አልኩ ብሎ ነው ይላልጅ አማረብን ነው የሚለውጅ አማረብን አንድ ላይ የእጅ መሰነጣጠቅ ራሱ እዚ ላይ ባለው ወርቅ ይሸፈናል ጆሮ ላይ ባለው እስቲ አንድ ሳሜን ይወራ አሜን ያንዳችን ጉድለት በአንዳችን በረከት ይሸፈናል አሜን ከዛ ከነዛ ከፈጠራቸው እንሰሳዎች ውስጥ ይላል ለአዳም ረዳት የሚሆን አልተገኘም በቃ እኔ አይደለም ያልኩት አንዱ ቼክ ተደርጎ የለም ዞን ሲያው እግድ እዴ ካጭነን ሲያት ኡ እመነስ እንዴት አይሆን በቃ በጭራሽ ምንም ማንንም ከሱ ጋር ማች የሚያረክ ያለ መጻፍ ዳዊት ሞላልኝ አላለው መጻፍ ከዛስ ስለዚህ ለዚህ ሰው ምን ያስፈልጋል ረዳት ታስፈልጋለች ሰው ልጅ ያለውን ፍቅር አሳይቷል እና ሰው ነው የሚወደው የሞተውም ለሰው ነው ለወደቀው ሰው ታዲያ የሰው ነው የሚወድ እንዴት እኔና እናንተ ከዶሮ በኋላ እንፈጠራለን እና አስባችሁ ታውቃላችሁ ውሻ ሲኔረ ነው በመፈጠር አያ ዶሮ ድኩላ ጅብ ሲኔረ ነው አላ ምንም መኩራራት ያስፈልግም በመፈጠር ከሆነ መጨረሻ ነው በመወለድ ከሆነ ደግሞ አንደኛ አላ ሰውን መጨ እና ሳስበው ዛሬ ቆም ተኙ የመልክቴ ራስ ዛሬ ተኙ በቃ መጣምኮ የሚገርም ነገር ስለዚህ ከዛ አዳምን ለብቻው አያየው ስለዚህ ረዳት ያስፈልጋል ሁሉን ሲፈጥር አዳም አልነበረ እንዴት የሚወደውን አዳምን መጀመሪያ ነበር መፍጠር የነበረበት እንዴ ከሾላ በኋላ የተፈጠረ ነው ከሾላ ከሸንኮራ በኋላ እኮ ነው የተፈጠረ ነው እንዴ ተገነጥሎ አለ ከሱ በኋላ ነው ተፈጠርከው ስለዚህ ለምን ምን ጥያቄ ስለሚያስነሳ ለምን ብዬ ጠይቄ ተመለሰልኝ መልስ የመጨረሻው አዳም አያሰራም አዳም ምን አይልም
ምክንያቱም እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው አዳም ምን ይላል መሰለህ አልሰፋም አመለ ትንሽ እንት እንደገና ደግሞ ተነጋግረን بنሰራው ይሻል የኮሚቴ መንፈስ የተወጋዩን